لوكاس مراف سباتناي مزاف كدو سيادارتو تاوت اللاتو نيان دو تالي عم ببيمة عالمو افيسون لا يهدون قال عنف النا كذاب على ودن نانتا ودن لوكاس مت عالمو اندسينا سلسي اني لكو من نانتا سن سلبيون بكتاب يسو سلمان الناس لكدو سانو دو سلميون مودر سمجي سلن نانتا ايام سجن سسقلي سلن نانتا ما سنن عالتو من الان اولوس لفصن سوج نينو ملاتشو بنانتا زن سلال لو مودر ارسما ساتو سلال لو فكر سمجي اكزيابيرن ام سجن عالتو سسقلي نانتا ما سنن عالتو يكبر عباد يكتاتين يسوس كرسكوس عملاك ارسول بماوك يتمنى يمكلن منفس اندي سلاتو الامنا من الى مجمرة امسكن عدو امسكن عدو سلاتو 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 الرجاء اللاتو نقر امسكن عدو الى نقر دل عدو نقر لمن اللاتو عدو الى يمنى من اللاتو نقر من دنو امبورتانت نقر نو الى السو من قدو يتمنى يمكلن منفس اندي سلاتو اكزيابير اندي التاوكو اكزيابير اندي التاوكو لمن بنو اكزابيرن اندتاو ويالاتشو اكزابيرن يقولو نجر يكرسلنا مجمريو اكزابيرن كماوكي جمرا يبركت مجمريو اكزابيرن كماوكي جمرا اكزابيرن مفرات مجمريو اكزابيرن ماوكي جمرا متامنو اكزابيرن ماوكي جمرا اكزابيرن كاوكن انفروالن باوكن متن فروالن باوكن متن ستوالن باوكن متن نتمامن بتالن باوكن متن وكنو واحد كفر اللتان يقول أنه يعلم كرستنا وستتكامي من نور يبزيابي بيت السموج سلاح عمد بزيابي بيتوس منور قرونه هاي عمد منور قرونه بل قلقا تتكامي ميادرقا هاي عمد منورات رأي لله بزيابي الموت عجنا بزيابي الموت لهم مدقلت زيابي الله نو لن يعمل على الله برال آمين بزيابي الموت مثل كتب ببلو كيداني نبرا ريليشنشيب كالزيابير كالرزبو غاي نبرا جنين يندس يحزبنا يا ملاكي يتملاكينا يا ملاكي عينت جنين يندس نبرا ينبرا يكيتانا يمن عينت نبرا يباريا وينم يجلكيتان ميكا زابالة وان عينت انسان جنين يندس نبرا يبلو كيدان جنين يندس يا عبيس كيدان جنين يندس كم يتشعلى كيداني وان يسوس كرسوس يزاري النتشامل مسرطوت يهدو كل الناس من دون طوق علاقو يكيتانا يكجينا يكجي ساقو يعملاكنا يعملاك ساقو يعباتنا يلج ريليشن شرطنو مسرطو يهدو كل الناس عشن من قلنو معلنو كالسابير قال يعباتنا يلجرو يبلت المفت يبلت المتأكا يبلت الزابير كالسابير مخور مكيلو لتلو بنيا زمن إن زمن بدون نبياتو كيقولو كيدان نبياتو يفضل متنبرا نقر قن تناغره لسنة تنبي تناغره لتنو يعلفو سايوبا سايوبا متنا سايوبا يتشالخ بريفريج رايب إنيا يعطيس كيدان سووشا لذينو أمانو يهد المعنى اكزيابير كما دار معنى كالسوغا اكزيابير كنياكا اكزيابير يلي اكزيابير أمامي سلسي يسوس كرسكوس بجمو أنتو مدو دمو كفتسة بوهلا بمسك ألاك وعلا بوهلا كتنسا بوهلا يميك الماتو بكزابيرنا بسو مكاك لينا برو كيف كيف دا ابكر جدر يعلن لك من هذا الرجبالتنا فرر بس سلسي كبولو كيدان كزي يلك بعد بيس كيدان اكزابيرن يماوك من تسطونا لمن جنين
ወገኖች ለሲሎ ድልም ይጀምራው ከግል ግንኙነት ከእግዚአብሔር ጋር ግንኙነት ነው ጓዳውስ ያልጨረሰ ነው የቤት ስራ ወገኖች አደባባይ ላይ አልጨረሰው የእግዚአብሔር ቤት ተሰሞች ፐርሰናል የሆነ ንክኪ ከእግዚአብሔር ጋር መገናኘት እግዚአብሔር ማወቅ ካልሆነ በስተቀር ወገኖች ክርስትና ዳገት ነው የሚሆነባችሁ ክርስትና ትግል ነው የሚሆነባችሁ ባወቃችሁት መጠን ነው የምትጠቀሙት እግዚአብሔርን ያወቀ ሰው የተቦታ ቢሄድ ምንም ነገር አይቸግረውም ለምን ታውቃላችሁ አምላክን ያውቃል መጨረሻው ዘመን ላይ አምላካቸውን የሚያውቁ አሳቱ በመጣበት ሰዓት ላይ እነማናቸው ቢቆሙ እነማናቸው ቢበረቱ ብትሉ አምላካቸውን የሚያውቁ አምላኩን የሚያውቁ ያደርጋል ምን ይላል ይበረታል ይላል በሰዓት አሜን ሃሌሉያ እግዚአብሔር ቢተሰቦች እግዚአብሔር ፐርሰናል ግንኙነት ካንተ ጋር ይፈልጋል አሜን ካንቺ ጋር ይፈልጋል አዲስ ኪዳን መነካካት ነው ከማጋ ከእግዚአብሔር ጋር መገናኘት ነው ከማጋ ከእግዚአብሔር ጋር የበግል የበጓዳ ያኔ ነው ማወቅ የምትጀምረው እግዚአብሔርን ማወቅ ከመዘመር ያልፋል እግዚአብሔርን ማወቅ ከመስበክ ያልፋል እግዚአብሔርን ማወቅ ከትንቢት መናገር ያልፋል ሙታን ከማስነሳት ያልፋል ወገኖቼ እግዚአብሔርን ማወቅ የልጅነት ስልጣን ነው ወገኖቼ ሙታን ማስነሳት ትንቢት መናገር ግን የቢሮ ጉዳይ ወይ የቀጋና የቅባት ጉዳይ እግዚአብሔርን ማወቅ ግን ምን ዞን ታላችሁ የመብትና የልጅነት መብት ጉዳይ ስለዚህ ባወቃችሁት መጠን ትጠቀማላችሁ ባወቃችሁት መጠን ትኖራላችሁ ባወቃችሁት መጠን ትሰራላችሁ ባወቃችሁ መጠን ትፈሩታላችሁ ባወቃችሁ መጠን ትጠብቁታላችሁ ባወቃችሁ መጠን ጸሎታችሁ ባል እግዚአብሔርን ስታውቁ ጸሎታችሁ ይቀየራል እግዚአብሔርን ስታውቁ የኑሮ ስታይላችሁ ይቀየራል እግዚአብሔርን ስታውቁ እርምጃችሁ ንግግራችሁ ፊውቸራችሁ ይቀየራል ለምን ሁሉም ከእግዚአብሔር ችሎታ አቅም ባህሪ አንጻር ነው ወገኖች ምን መታረቁት መታረቁ እግዚአብሔር ማሪ መሆኑን ካላወቅ ማን ድካሙ ስትገባ ማሪ ብላት መጣ እግዚአብሔር ሰጪ መሆኑን ካላወቅ ስጠኝ ብላት ጸልይ እግዚአብሔር የሚፈራ አምላክ እንደሆነ ካላወቅ ወንድሜ እግዚአብሔርን በስፋት አቆማ እግዚአብሔር ጓደኛ ይመስላል በተሳሳተ አመለካከት እግዚአብሔር ምናርቋል እንረዳውና ህይወታችን ሚዝረብ ይሆናል አንደደረ እንደራችሁ እኛ ከሩቅ አገር እየመጣን ከሩቅ አገር እየመጣን ምን ሰጣችሁ ይሄ ኮንፈረንስ ንግግር የትም አደረሳችሁ የለውጣችሁ መነሻ ጓዳችሁ ስለሆነ የለውጣችሁ መነሻ እግዚአብሔርን ማወቅ ይጀምራል የበረከታችሁ መጀመሪያ እግዚአብሔርን ከማወቅ ይጀምራል ገንዘባችሁን እንኳን መሰጠት ህይወታችሁን እንኳን መሰጠት እግዚአብሔርን ስታውቁ በእውነት ቆማ የእግዚአብሔር ቃል ምን እንደሚያቃላችሁ የእግዚአብሔር መንግስት በርሻው ውስጥ የተደበቀ መዝገብ ትመስላለች አንዱ ወጣና ደበቀው ምን አለ ያለውን ሁሉ ሸጠና ምን አለ ይላል ገዛው ያለው ግማሹን ሸጠው አይደል ያለው ሁሉ ሸጠው ያለው ሁሉ የሸጠው ለምን እንደምትሉ ከእዛው ያለው መስገብ ስለበለጠበት አይገናችሁ ያለው ከዛው ያለው መስገብ አይደል ያ እግዚአብሔር መስገብ ጉዳይ በጣም በጣም ሀብታም ሆነ በጣም ክብር እንዳለበት እግዚአብሔር አጀንዳ እግዚአብሔር ፕሮግራም ሆነ ገባውና ይሄ እጁ ላይ ያለው ሀብት በጣም ተራ ሆነበት ሸጠና ከዛው ያለው መስገብ ገዛ እግዚአብሔር በሕይወት የተሻለ ነው ስትል ለእግዚአብሔር ዋጋ ትከፍላለህ። አሜን። ፕራውሪቲ ለሕይወት ቅድሚያ የሰጠው ጉዳይ እንቅልፍ ይነሳል፣ ጊዜን ይወስዳል፣ ገንዘብን ይወስዳል። ያ መጀመሪያ ነው በሕይወቴ መጀመሪያ ነው ያለው ነገር እየተቆጣጠረ ነው፣ ድሪፍን እያደረገ ነው፣ እየመጣ ነው፣ እየነዳ ነው። ወደድክም ጠላህም ማን ነው የተቆጣጠረ ብትል በሕይወት ቅድሚያ የሰጠው ነገር ቀድሜ የሰጠው
ስለውበቷ የምትጨነቅ ሴት ሁልጊዜ ድሪፕ የሚያደርጋት ምንድነው ውበት ጉዳይ ሾፒንግ ስትሄድ ስለውበት ነው ምን መጣፈል ስለውበት ነው የትቦታ ውበት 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 ይነጣ ውበት እንዴት ማማር እንዴት መልበስ እንዴት ምናምን እንዴት ምናምን ሌላው ሁለተኛ ትንሽ ነገር ሰውጣ ፈጥነት ነከነከነከ ይላል ለምን ጓል ነው አትነጥቷል ለጥዋት ዋና ብላችሁ አላስነካም ብላችሁ የጠበቃችሁት ነገር ምንድነው? ለምን እንደምትጠብቁ ታቃላችሁ? አንደኛ ስለሆነባችሁ እሱ ያለሱ መንወት እንደማትችሉ ስለገባችሁ እሱ ስለሚወጣችሁ ፊውቸራችሁን እሱ ጥሩ ቦታ እንደሚያደርሳችሁ ስለገባችሁ እግዚአብሔርን ስታውቁት ዋና ስለሚሆናችሁ ዋና የሆነ ነገር እግዚአብሔር አይነካም በኃጢአት አይነካም በሰዎች አይነካም በተራ ነገር አይነካም ስለዚህ እግዚአብሔር ምን ይሆናል አንደኛ ይሆናል ሌሎቹ ተራ ይሆናሉ ለምን እግዚአብሔር ትልቅ እንደሆነ ስለገባችሁ አሜን ባወቃችሁት መጠን ትጠቀሙበታላችሁ ባወቃችሁት መጠን ትገዙለታላችሁ ባወቃችሁት መጠን ወገኖቼ አታስነቁትም አታስነቁትም የእግዚአብሔር ጉዳይ የስሜት ጉዳይ አይሆንም የእውቀት ጉዳይ ይሆናል የእውቀት ጉዳይ ይሆናል አላንዲት እግዚአብሔር ወይ ወጃ አጥብለ በልባ እናረጋጋ ከዛ ወደ ነገር ሲመጣ ጌታ ሆይ ወደሃለሁ እንችን ነገር አትንካፊ እስከዚህ ድረስ እንልዋለን አረለም በዚህ ነገር ማንዳትመጡብኝ ነው እኔ እኔ አልኩት እኔን ማንዳትነቁብኝ አ እግዚአብሔር ከደር ሰጠነለት ክልል ሰጠነለት አስቀምጣው ለምን ታውቃለህ እግዚአብሔር መጀመሪያ ሆነ ቅድሚያ በሕይወት በትዳር በኑሮ አንደኛ ካደረከው ያለሱ መኖር እንደማይገባ ያለሱ መኖር እንደማትችል ይገባል ስለዚህ እግዚአብሔር አንደኛ ነው ተላለ ኢየሱስ ጌታ አሜን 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 ለዚህ ነው ዳዊት ምን እንዳልታካላችሁ ኃጢአት በሰራበት ሰዓት ለእግዚአብሔር ሆነ ሁሉን ነገሮች ግን መንፈስን እንዳትልፍ ለምን ተፋናችሁ ከረንነት ያመጣው መንፈሱን ብሆነ ንግስና ላይ ያመጣው ስለዚህ ንግስናው ወሰደ ብሩን ወሰደ ሀብታም ሆኖ ንጉስ ሆኖ ይሄንን ያደረገ የሚገርማችሁ እንዴት ነው ከቤተ መንግስት ወጣ ያን ሁሉ ነገር ግን መንፈስን እንዳትወስደው አሜን ለዳዊት መንፈስ አንደኛ አሜን እግዚአብሔር አለኛ አሜን ስለዚህ ምንም አልፈልግም ለምን ሳኦል የሚገርማችሁ መንፈሱ ተወስዶበት ገንዘቡ አለው ንግስና ላይ ያለው ክብሩ አለ ወታደሮቹ አልተለኩበትም ግን ሰይጣን ያንቀለቀሸው ያቃል ዳዊት እንደ ሳኦል እንዳታለቅብኝ እግዚአብሔር ውሰደው ሌላውን መንፈሱን ግን እንዳትነካብኝ አሜን ለምን መንፈሱ ገንዘብን ሊያመጣ ይችላል ገንዘቡ መንፈስን አያመጣ መንፈሱ ጤና ሊያመጣ ይችላል ጤና መንፈሱን አያመጣ መንፈሱ ክብር ሊያመጣ ይችላል ክብር መንፈሱን አያመጣ መንፈስ የሁሉ ነገር መነሻ ሃሌሉያ አሜን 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 ወገኔ ዋና እግዚአብሔር አሜን ዋና እግዚአብሔር አሜን ዋና ሽና ታስነ አሜን አሜን ሻምስ አሜን ሃሌሉያ አሜን ወገኖቼ ያን ምናደርገው ምን ተቃለፈ ባወቀ ነው መጥተ ሉቃስ ላይ እንደና ጥሎ ጥሎ ብዬ ሃሌሉያ ኦ ኢየሱስ ያለ ነው እንደዚህ ነው ሃሌሉያ ቁጥር 36 ከፈሪሳውያን አንድ ከርሱ ጋር ይበላ ዘንድ ለመነው በፈሪሳው ቤት ገብቶ በማር ተቀመጠ እነሆም በዛች ከተማ ኃጢአተኛ ነበረች አንዲት ሴት በፈሪሳዊ ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቶ የሞላበት አልባስሮስ ብቃት ብልቃት አመጣች። በስተኋላው በእግሩ አጠገብ ቆማ እያለቀሰች በእንጓ እግሩን ታልስ ጀመረች። በራስ እግሯን ታብሰው እግሩንም ተስመው ሽቱም ትቀባው ነበረች። የጠራው ፈሪሳዊ ማይቶ ይህስ ነቢይ ቢሆን ይቺ የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነው ኃጢአተኛ ናትና ብሎ በልቡ አሰበ። እዚህ ታሪክ ላይ ሶስት ሰዎችን ጎላ ያሉ ሶስት ሰዎችን እናያለን። አንደኛው ፈሪሳዊ ማነው? ፈሪሳዊ ጋባሽ ማንም ኢየሱስ። ሁለተኛው ሰው ደግሞ ማነው?
ኢየሱስ ክርስቶስ ራሱ ነው። ምንድነው እሱ? ተጋባዥ። ሶስተኛው ሴት ደግሞ አልቃ የገባች አልተፈቀደላት በራሷ ፈቃድ የመጣች ማና? ያቺ ኃጢአተኛ መንዘሯ ሴት። ኢየሱስን እናስቀምጥና ስለነኚህ ፈሪሳውያንና ስለዚህ ሴት እንነጋገር። ፈሪሳዊው በዘመኑ የነበረ መምህር፣ በዘመኑ የነበረ የብሉይ ኪዳን ሊቅ የሚባሉ እነኚህ ፈሪሳውያን፣ ሰዱቃውያን፣ ጻፍት የሚባሉ ሰዎች የፖለቲካውን ስልጣን፣ የሃይማኖቱን ስልጣን ያሉበት በተለይ በሰዱቃውያን አካባቢ የህብረተሰቡ የጽድቅ ሞዴል አድርጎ የሚያያቸው አንዱን ጫፍ የላይኛውን ጫፍ የያዙ ፈሪሳዊ የሚለው ራሱ ትርጉሙ ምን እንደሆነ ታውቃላችሁ? የተለየ ማለት ነው። የተለየ የተለየ ለእግዚአብሔር የተለየ ራሳቸውን አንድ ቶፕ ላይ ያስቀመጡ ሰዎች። ስለዚህ ህብረተሰቡ ፈሪሳውያንን ምንድን ነው የሚላቸው? የጽድቅ ምልክት አድርጎ ነው የሚያያቸው። ህብረተሰቡ ሃይማኖተኞች፣ የበላዮች፣ የሚያውቁ ስለ እግዚአብሔር የሚያስተምሩ አስተማሪዎች እንዲያርጎ ነው የሚጠብቃቸው። እነሱም ራሳቸው ህዝቡ ከሚሰጣቸው ማንነት በላይ ራሳቸውን አድፈው የሚመላለሱ ሰዎች ናቸው። በዘመኑ ሮማውያን እንኳን ሳይቀሩ ፖለቲካቸውን ለማስተዳደር እነኚህን ሰዎች እንደ ቁልፍ ይጠቀሙባቸው ነበር። እነ ቄሳር ለምን ህዝቡን ስለያዙት በእነሱ አማካኝነት ህዝቡን ማግኘት ስለሚችሉ ሃይማኖታቸውን አይነካባቸውም ነበር። በዘመኑ የነበረው አስተዳደር ስለዚህ እነዚህ ሰዎች በኢኮኖሚ ጥሩ ነገር አላቸው ናቸው፣ በተጽዕኖ በክብርም ጥሩ ነገር አላቸው ናቸው፣ በህብረተሰቡ ዘንድ የመጨረሻውን ቶፕ ቦታ የያዙ ሰዎች ናቸው። ስለዚህ እኛ ተለይተናል፣ የራስ እግዚአብሔር እናውቀዋለን፣ የአብርሃም የይስሐቅ ያዕቆብን አምላክ ነው የምናመልከው ብለው የተማረነን እንተለክቷለን። እውነት ነው፣ የብሉይ ኪዳን ሊቆች ናቸው። ለዛ ነው ሄሮድስ መጥቶ የት እንደሚወለድ ህፃኑ በጠየቃቸው ጊዜ ምንም ማለት አልተቸገሩ። ዋው ህፃኑ የሚወለደው በቤተልሔም ነው ተብሎ ተጽፏል ብለው ነገሩት። ኢየሱስ ክርስቶስን ማን ያስተማር፣ ማን ነው ይህን ስልጣን የሰጠህ ብለው የሚጠይቁት የነበረው ለምንድን ነው ታውቃላችሁ? እነሱ ባለፈበት ቴዎሎጂ ትምህርት ቤት አልተማረ። ማንም ሰው ረብ የሆነ ትልቅ መምህር እጁን ጭኖ ትምህርቱን ከጨረሰ በኋላ እጁን ጭኖ ባርኮት በቃ ሰርቲፋይድ አድርጎት አይደለም ኢየሱስ ክርስቶስን ይሽል። እነሱ ባለፉበት ስላላለፈ ማን አንተ ከየት ነው ስልጣን የተሰጠ እንድታስተምር ማን ስልጣን ሰጠ ብለው ይጠይቁት ነበር። ለምን እነሱ ያለፉት እነሱ ያለጸደቁት እነሱ ያልሾሙት በእነሱ በኩል ያላለፈ ማንኛውም አስተማሪ ኤክስ ነው ለእነሱ። ስለዚህ ይሄ ፈሪሳዊ ይሄንን ይወክላል ተረከበ። እቺ ሴት ደግሞ የመጨረሻው የኃጢአተኛ ምሳሌ ተደርጋ የምትቆጠር ናት። እነኚህ አመንዝሮችና ቀራጮችና አመንዝሮች በዛ ዘመን ቀራጩ አገር የሸጠ አገር የካደ ለሮማውያን እንትን የተባለ ኃጢአተኛ ተደርጎ ነው የሚቆጠረው። እነኚህ አመንዝራ ሴቶች ደግሞ የሚገርማችሁ ነገር የመጨረሻው በስነ ምግባር በሁሉ ነገር የጎደፉ የተጣሉ የመጨረሻው የውልቀትና የታችኛው ቦታና ስፍራ የያዙ ናቸው። የሚገርመው ኢየሱስ ክርስቶስ የተጠራው የት ነው ብትሉ፣ ማን የጠራው ብትሉ፣ በዘመኑ የነበረ ሃይማኖተኛ ሰዎች። ስለዚህ እነኚህ ሃይማኖተኛ ሰዎች ምሳ ወይም ራት ሲጋብዙ ራት ክብር ምትን ነው የሚገርማችሁ፣ ሲጋብዙ ምንድን ነው የሚያደርጉት? የራሳቸውን ቢጤ ነው ሰብስበው የሚጋብዙት። ስለዚህ አንድ ፈሪሳዊ ብቻ አይደለም እዚያ ያለው፣ ብዙ እውቀት አለን የሚሉ ንጹህ ነን የሚሉ የተለየን የሚሉ የዚህ የፈሪሳዊ ባልንጀሮች እዛ ተቀምጠዋል። የእግዚአብሔር ቤተሰቦች ጉዳዩ ተጀመረ። ለምን እንደጋበዘው ባይታወቅም ጋብዞታል። ማንን? ኢየሱስ ክርስቶስን። ለምን እንዳስገባው ባይታወቅም ወደ ቤቱ ግን ጠርቶታል። ቤቱ ገብቷል። ኢየሱስ ክርስቶስ እዛ ላይ ያለ። በፊት ይተቹት ነበር፣ ከኃጢአተኛ ጋር ነው የሚበላው ብለው ይተቹት ነበር። ለምን? እነሱ ከኃጢአተኛ ጋር አይበሉ፣ እነሱ ከቀራጭ ጋር አይበሉ፣ እነሱ ከአመንዝራ ሴት ጋር አይበሉ።
የሚገርማችሁ ነገር ይሄ ግምጃ እየተደረገ ባለበት ሰዓት ላይ ምን ተፈጠረ? አስገንጋጭ ሁኔታ ተፈጠረ። አስገንጋጭ እዛ ልትገባ የማይፈቀድላት ሴት ገባች። አንድ ፈሪሳዊ ያክ እንደዚህ አይነት ሴትን ቢያይ ባደባባይ አናግራትም፣ ሰላም የማይላትም። በፍጹም እቺ ሴትና ፈሪሳዊው ማለት በዛ ምድር ላይ አንድ አይነትና አንድ ድመት የሚታዩ ነው። ድመቱ ፈሪሳዊ ነው፣ አይቱ ማን እንትና ሴፋ። ባደባባይ ሴትን አናግሩ፣ ባደባባይ አጣተኛ፣ ያውም ቤቱ ድረስ መጣት። ጉድ ተባለ፣ ጉድ ቤቱ ድረስ መጣት። አልተፈቀደላትም፣ አልተጋበዘችም። የመጣችው ደግሞ በፍጹም የማይቀበላት ሰው ቤት ነው የመጣችው። ተመልከቱ፣ ልትገባ የማይፈቀድላት ቦታ፣ ያልተጋበዘችበት ቦታ። ነገር ግን እቺ ሴት በውስጧ ትልቅ የኃጢአት ሸክም፣ የበደለኝነት ስሜት፣ ግራ የመጋባት ህይወት፣ ከህብረተሰቡ የተገለለ ዝቅተኛ የሆነ መፍትሄ ያጣ ህይወት ይዛ የምትመላለስ ሴት ናት። እቺ ሴት ግን መፍትሄ ትፈልጋለች፣ ከዚህ የሚከላከላት ትፈልጋለች። በዘመኑ የነበሩ ሃይማኖተኞች ይህንን ሊያደርጉላት አልቻሉ። ነቀፏት፣ ይነጥቋታል እንጂ ይሰድቧታል እንጂ ዞር በይሏታል እንጂ በድንጋይ ሊወግሯት ይፈልጋሉ እንጂ። አንድ ጊዜም እንደዚህ አድርጓል። አንድን ሴት ይዘው መጥተው ዮሐንስ ወንጌል ምዕራፍ 8 ላይ እቺ ሴት ኃጢአት ስታደርግ አያዝና ምን እናርጋ በድንጋይ ንውገራት ብለው ከዛ ከእናንተ ኃጢአት የሌለበት ይውገር ብሎ ገላግሏት። ተመልከቱ። ስለዚህ እቺ ሴት መፍትሄ የምትፈልግ ሴት ናት፣ መፍትሄ የምትፈልግ። ስለዚህ በዘመኑ መፍትሄ ይሰጣሉ የተባሉት በሰዎች ደግሞ አግልለዋታል። ምንም መፍትሄ ሊሰጧት አይችሉም። ግን አንድ ሰው ህይወቷን አፕሳይድ ዳውን ሊለውጥላት የሚችል ሰው፣ ተራ ያልሆነ ሰው እዛ ቤት እንደገባ ምን ብላለች አውቃለች። የእሷ ታሪክ የሚደመደመው ቀጣይ ህይወቷ የሚለወጠው ነገሯ የሚያበቃው ሴትን ይሄ ጨለማ ሲዝሏ የሚያበቃበት ነገር ያለው በዚህ ሰውዬ እጅ እንደሆነ ገብቷታል። ይሄ ሰውዬ ደግሞ ያለው ሰው ፈሪሳዊ ጠላቷ ቤት ነው፣ የማይወዳት ሰው ቤት ነው። አንድ ነገር ማድረግ አለባት፣ ወይ መግባት ወይ መተው። ወገኖቼ እዛ ለመግባት ኃይል የሆናት ምንድን ነው መነሻው ብትሉ፣ ተጋብዛ አይደለም፣ ምንም አይደለም። እዚያ ቤት ውስጥ ያለውን ሰው አውቀዋለች። ሃሌሉያ። ያ ሰው ተራ እንዳልሆነ ገብቷታል። ያ ሰው ላይፏን እንደሚለውጥ ገብቷታል። ያ ሰው ለእሷን እንደመጣ ገብቷታል። ያ ሰው እንደማይንቃት ገብቷታል። ወገኖች እውቀት ቁልፍ ነገር ነው። ይህን ብቻ ግን የሚያደርገችው ውድ ሽቶ ይዛ ነው የገባችው። ውድ በብዙ ጣጣ ተርፏት አይደለም። የሚገርማችሁ ውድ ነው ሽቶ፣ በብዙ ጣጣ ገዝታ የመጨረሻ አለኝ የምትለውን ስጦታ ገዝታ የፍቅሯ ተመልክቶ ማውጣቷ በእውቀቷ ልክ ነው፣ ካላት አይደለም። ለዚህ ነው እግዚአብሔር ልብን ይጠይቃል፣ ሰው ኪስን ይጠይቃል። እግዚአብሔር መቼም ያለውን ሰው አይጠይቅም። ገንዘብ ያለውን ሰው አይጠይቅም። ሰው ነው ገንዘብ ያለውን የሚጠይቀው፣ እግዚአብሔር ልብ ያለውን ነው የሚጠይቀው። ለምን ስጦታ ከልብ ነው የሚጀምረው? ነገር ከልብ ነው የሚጀምረው፣ ከኪስ አይጀምረው። እንደውም ብዙ ያላት ብዙ አይሰጠው። ተፈጥሮም እንደሚያስተምረን ማለት የተረፋቸው ነው የሚሰጡ፣ ከጉድለታቸው የሚሰጡ የሌላቸው ናቸው። ያን ደግሞ እግዚአብሔር ያንን መስዋዕትነት ያለው የተከለበትን ነገር ደግሞ እንደ መዓዛ ያሸጠዋል። ደስ ይሰኝበት። እቺ ሴት ያላትን ለመግዛት ያነሳሳት ምንድን ነው ብትሉ፣ እዛ ቦታ ላይ ያለውን ሰው አውቀዋለች። እኔ የማውጣው ገንዘብ ለዚህ ሰው ምንም አይደለም ብላለች። እኔ ዋጋ የምከፍለው ነገር ይሄ ሰው ተራሱ አይደለም። ይሄ ሰው እንደ ዘመኑ እንዳሉት ሃይማኖትን ወጣ ራሱን አላወጀም፣
አለባበሱ እንደነሱ የሚያምር አይደለም፣ ውበቱ እንደነሱ የሚያምር አይደለም። ሲያካሄዱ ተራ ነው የሚመስለው። ኢየሱስ ጌታ ነው። አለባበሱ ሲምፕል ነው። አነጋገሩ አረማይክ ቋንቋ ነው የሚናገረው። እንደነሱ ላቅ ያለ ቋንቋ በዘመኑ ኢትዮጵያ የሆነውን ቋንቋ ያ አረማይክ ሲምፕል የሆኑ ሰዎች የሚሰሙትን ተራ የሆነ አረማይክ በዛ ዘመን ተራው ህዝብ የሚሰማው ነውና በዛ ነው የሚያስተምረው። ምንም ግን አንድ ነገር አውቃለች፣ ገብቷታ ያ ሰው ተራ እንዳለ የእሷ ጉዳይ እዛ ሰንፋር እንዳለ ገብቷል። ነገሯ የሚያበቃው ወደ ፍጻሜ ምንድን ነው? ተራነቷ የሚያበቃው የሚገላግላል፣ ለዘመን የአዛት እንደ ረቅመት የሚያዋልዳል ያለሆነ ገብቷል። እንደማይነጣት ገብቷል፣ እንደማይተዋት ገብቷል። ስለዚህ ይህን ሰው ማግኘት አለብን። የትም ይሁን የትም፣ አያገባንም ስለ ፈሪሳዊ፣ አያገባንም ስለዚህ ስለሚጠላኝ ሰው። እኔ አላማዬ ይህን ሰው ማግኘት ነው። ውስጣችሁ እግዚአብሔርን ሲያውቅ ሌላው ነገር ተራ ይሆንባችኋል። ሌላው ነገር አይከብዳል። ሌላው ነገር ወገኖች ዋጋ አጣ። እግዚአብሔር ሲገዝፍ ሌላው ዋጋ አጣ። እግዚአብሔር ሲገዝፍ ሌላው ተራ ይሆናል። እግዚአብሔር በሕይወታችሁ አንደኛ ሲሆን ሌላው ያንሳል። ችግራችሁ ያንሳል። ገንዘባችሁ ያንሳል። በማንኛውም የምትቆሩት ነገር ያንሰባችኋል። እግዚአብሔር ብቻ ትልቅ ይሆናል። እቺ ሴት ዘመን የሚያስፈራሯት ነገሮች ሰዎች አላፈረችም፣ አልፈራችም። ትልቅ ነው ሆነ ገብቷታል። ይህን ሰው ማግኘት አለብን ናቸው። ይህን ሰው እዚህ ቤት ለመግባት ፍቃድ የለኝ አይኑ ወይ ያገኙ ወይ እዚህ ቤት ለመግባት ህጋዊ መብት የለኝ አይኑ ወይ ይጠላኛል፣ ይጠላል፣ ግን አገኘዋል። የኔ ነው ያሰው ጉዳይ ያለው እሱ ጋር ነው። ሙጠኝ መንፈሳዊ ነገር እይታ አይን ሲከፈት ኮሚኒኬት የምታደርገው ፊዚካል የሆነውን ዓለም አይደለም። በዚህ ስጋዊ አይን ችግርን ታያለ፣ በመንፈሳዊ አይን እግዚአብሔርን ታያለ። ወገኖች እንሂድ። ምን እንዳደረገች በስተኋላውን በእግሩ አጠገብ ቆማ እያለቀሰች በእንባ እግሩን ታለስ ጀመር። ሰው ዝም ብሎ አለቅስ ተመልከቱ። በራስ እግሯን ታብሰው እግሩንም ትስመው ሽቱን ትቀባው ነበረች። ጸጉር ለሴቶች ክብር ነው። በሌላ ነገር አይደለም ስታሸው የነበረው ክብሬ ነው ባለችው በጸጉሯ ነበር ሄዳ እግሩን፣ ሌላውን ነገር አይደለም እግሩን ነበር ስታርሶ የነበረው። ተመልከቱ። ያ ፈሪሳዊ ያለው ምን እንዳለ የጠራው ቁጥር 39 ነው። የጠራው ፈሪሳዊ አይቶ ይህስ ነቢይ ቢሆን። ኢየሱስ ለዚህ ፈሪሳዊ ምንድነው? ነቢይ ነው። ወደ ቤቱ ሲገባ ሲጋብዘው ነቢይ ብሎ ነው የጋበዘው። ኢየሱስ ለዚህ ሴት ግን ምንድነው? ከኃጢአት የሚገላግል የእግዚአብሔር በግ ደስቲኗን የሚቀይር ለእሱ ምንድን ነው? ነቢይ፣ ትንቢት የሚናገር ነቢይ ነው። ለባ ለፈሪሳዊ እስቲ ነቢይ ልጋብዘው ብሎ የጋበዘ ነቢይነቱንም ቀነሰው። ዋው ነቢይ አይደለም ማለት ነው ይሄ ሰው። ነቢይ ብሎ ወንዶችን ሴት ያቃት ነበር። ተራ ሰውን የጋበዝኩት ማለት ነው እያለ በልቡ ያሰላስል ነበር። ተመልከቱ። ነቢይ ብሎ ነው የጋበዘው። ትንቢት ሊናገርለት እንደሆነ አይገባኝም። ምን ሊያደርግለት እንደጠራው አልተገለጸም። መጽሐፉ ማያወራው ማምራት አልፈልግም። ነገር ግን ኢየሱስ ክርስቶስ ለዚህ ሰው ምንድን ነው? ነቢይ። ለእሷስ አፕሳይድ ዳውን ሕይወቷን የሚቀይር ከአምላክ የተላከ መድኃኒት። እውቀት ተመልከቱ፣ የቱ ጋር ልዩነት እንደሚያመጣ አንድ ነገር ልንገር። እንኳን እግዚአብሔርን አይደለም በኪስ ያለውን ሞባይል ፋብሪካው የሰራውን ፈንክሽን እስከ መጨረሻ መጠቀም የምችለው ሞባይልን ባወቅ ቁጥር። እኔና አንተ አንድ አይነት ሞባይል ይዘን አንተ እስከ መጨረሻ ስትጠቀም እኔ ያለው ለማለት ብቻ ነው። ልዩነትም የሞባይል ችግር አይደለም፣ የኔ እውቀት ሞባይልን የማወቅ ግንዛቤ ነው።
ቤት ልብስ ማጠቢያ ገዝተህ ልብስ ቆሽሾ አጠቃቀሙን ካላወቅ እንዴት እንደሚሰራ ካላወቅ ማጠቢያ ስለገዛህ ብቻ ሳሙና ስለገዛህ ብቻ ልብስ አይታጠብ ንጹህ አይሆንም። በክርስትና ቤት ውስጥም እንደዚህ ነው። በክርስቶስ ኢየሱስ ድነሃል አሜን። ድነትን አይጨቅጭቅ የለብንም። በክርስቶስ በማመን ነው ድነት፣ በእውቀት አይደለም ድነት፣ በእምነት ነው መዳን። ይህንን ክርስቶስ አቅሎልናል። ከገባህ በኋላ ግን ተጠቃሚ የምትሆነው ከክርስቶስ ኢየሱስ በአዲስ ኪዳን የተሰጠው የእግዚአብሔር አብን ትሬዠር ማግኘት የምትችለው በእውቀት ነው። የአብርሃም በረከት በክርስቶስ ኢየሱስ በእናንተ ላይ ነው ይላል። የአብርሃምን የይስሐቅ ያዕቆብን ያንን በረከት ማግኘት የምትችለው ግን ምን ስትነው ስታውቅ ነው፣ የምትጠቀመው ስታውቅ ነው፣ የምትፈራው ስታውቅ ነው፣ የምታስተናግደው ስታውቅ ነው፣ ጊዜህን የምትሰጠው እግዚአብሔርን ስታውቅ ነው፣ መስዋዕትነት የምትከፍለው እግዚአብሔርን ስታውቅ ነው። ገንዘብሽን የምታውቂው እግዚአብሔርን ስታውቂ ነው። ገንዘብሽን አንዳንድ ጊዜ በተለይ በዚህ ዘመን ሎጂክ በገዘፈበት በዚህ ዘመን እግዚአብሔርን ማስቀደም እንደ ሞኝነት የሚቆጠርበት ዘመን ይህ ዘመን ነው። አስተውሉ፣ በእውነት ነው ማለት ከመቼውም የበለጠ ክርስቶስ ሊመጣ የቀረበበት ዘመን ይሄ ዘመን ነው። ከመቼውም የበለጠ የተዘናጋ ነው እዚህ ዘመን ላይ። ክርስቶስ ሊመጣ በደጅ ቆሟል ያለ ነው። ነገር ግን የሚገርማችሁ ነገር ፕሮግራማችን፣ እቅዳችን ውጪ እንዳሉ ሰው የትዬ ለሌ የማይያዝ እግዚአብሔር ቤተሰቦች አንድ ነገር እንገራችሁ፣ በእውነት ነው ምላችሁ። ሁለተኛ ነገሥት ላይ ያለችውን ሴት አይታችኋል። ባሪያዬ ወደ ኤልሳዕ መጣ፣ ባለ ዕዳ ወስዳቸው ሲል ምንድን ያለችው? ባሪያዬ ማነው? ባሪያ ባሌ ሞቷል። ማንን ይፈራ ነበር? እግዚአብሔርን ይፈራ ነበር። አንተን ታቋል፣ ኮንፊደንስ ነበራት። ባሏ በተወላ ሀብት አይደለም ኮንፊደንሷ። ባሏ በሰራው በተናገረው ትንቢት አይደለም ኮንፊደንሷ። ትንቢቱን አልጠቀሰችም፣ የሰራውን ስራ አልጠቀሰችም። አንድ ነገር ግን ኮታ አድርጋ ሀብቱን አልጠቀሰችም። አንድ ነገር ግን ኮታ እግዚአብሔርን ይፈራ ነበር። አንተ ታውቃለህ። ተመልከቱ፣ በጊዜው ሀብት አላጠራቀመላትም። ስለዚህ ባለያ መጥቶ ዘመኗን ሁሉ የደከመችበትን ልጆቿን ባሪያ ሊያደርግባለሁ፣ ልጆቼን ባሪያ ሊያደርግለው፣ በገንዘብ የለኝም፣ እዳ መጥቶ ባለያ መጥቶ ሊወስድብኝ ነው፣ ምን ይሻለኛል አለችው። ተመልከቱ፣ ግን እንዲህ ያለችው ገንዘብ ስጠኝ አይደለም ያለችው፣ ባሪያ እግዚአብሔርን ይፈራ ነበር። ገንዘብ ትቶላት አልሄደም፣ ሀብት ትቶላት አልሄደም፣ ሌላ ሌላ ነገር አላደረገ። በቁሙ እያለ ግን እግዚአብሔርን ይፈራ ነበር፣ እግዚአብሔርን ያስቀድም ነበር፣ እግዚአብሔርን ያውቅ ነበር። በዘመኑ እንዲህ ሳይሉት አይቀርም። ዝም ብሎ ገንዘብ ሌሉ ዝም ብሎ እግዚአብሔር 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 እያለ ይኖራል። እሱ አለፈ። በዘመኑ እግዚአብሔርን ተመልከቱ፣ አክብሮና ፈርቶ ስለሄደ ያቺ ሴት ቦታ አደረገች። ምኑ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ነው። እግዚአብሔርን ማወቅ ለልጆች አስተላል። ሴኪውርድ እንድትሆን ከፈለግ ገንዘብ ሲዝና ነው፣ እውቀት ሲዝና ነው። እግዚአብሔርን መፍራት እግዚአብሔርን ማወቅ ግን ዘላለማዊ ዋስትና ነው። የእግዚአብሔር ቤተሰቦች ሰውየው እንዲህ ነው ያለ፣ ምን አለሽ አለ፣ ጥቂት ዘይት ግቢ አለ፣ እንስራ ለምኛ አለ። የሚገርማቸው ነገር ምንድን ነው የሆነው ብትሉ፣ ያንን ሁሉ ዘይት የሰጣት በምን ምክንያት ነው ብትሉ፣ ባሏ በምድር ላይ በነበረበት ጊዜ ለእግዚአብሔር ቦታ ነበረ። ለእግዚአብሔር ቦታ ሲኖር ከዘርዘር ላይ እንቅፋት ታነሳለህ፣ ትጠርጋለህ፣ መንገድ ታስተካክያለሽ።
ትውልድሽ እባብ አይወስደው ጅን አይጠቀምበት ለምን መንገድ እግዚአብሔርን በመማር እግዚአብሔርን በመፍራት ለእግዚአብሔር ቦታ በመስጠት ለእግዚአብሔር ገንዘብን በመስጠት ለእግዚአብሔር ጊዜን በመስጠት ለትውልድ መንገድ ራት ሆና እግዚአብሔር ሲፈልግ አቤት ምለዋል አንተ ስትፈልገው ደግሞ እግዚአብሔር አቤት ይላል አሜን እግዚአብሔር ሲጠራ ሰምተዋል አንተ ስትጠራው ደግሞ እግዚአብሔር ይሰማል እግዚአብሔር የሚጣራበት ዘመን እግዚአብሔር የሚፈልግበት ዘመን አለ አንተ ደግሞ እግዚአብሔርን የምትፈልግበት ዘመን አለ እግዚአብሔርን በምትፈልግበት ዘመን አቤት እንዲልህ እግዚአብሔር ሲጠራ አቤት በል ምክንያት አትስ ቸርች ላለመምጣት ምክንያት አትስ ገንዘብ ላለመስጠት ምክንያት አትስ እግዚአብሔርን ማወቅ ከምክንያት ያስጠላል እግዚአብሔርን ማወቅ ከምትደረደረው ነገር ያስጠላል እየተለመንክ አታገልግል እግዚአብሔርን ማወቅ ዋጋ እንድትከፍል ለማን ዋጋ ለፓስተር አይደለም ዋጋ ለሽማግሌዎች አይደለም ዋጋ የምትከፍለው ለእግዚአብሔር እግዚአብሔር ያየኛል ሪዋርድን ከሱ አገኘዋለሁ እግዚአብሔር ይከፍለኛል ማቆዱጂ ፓፖ አሜን ዋው እኔ ምን እንደምታውቃላችሁ እግዚአብሔር ሆይ ሰው አይከፈለኝ አንተ ከፈለኝ አሜን ሰው ሚከፍለኝ በራሱ ልክ ነው እግዚአብሔር ሲከፍለኝ በእግዚአብሔር ልክ አሜን ብልጥ ሰው ያለው ብልጥ ሰው ሰው ብልጥ ሰው ፓስተር አይ ብልጥ ሰው ሽማግሌ አይ ብልጥ ሰው እንደ እግዚአብሔር ያ እግዚአብሔር በሌለበት ታማ ይሆን አሜን አሁንስ እንደዚህ ነው ሁሉ የራሳቸውን ይፈልጋሉ ባለጠኛው ቢወስ ግን የእግዚአብሔር ነው እሱን ልክልሃል ኢየሱስ ያድና አሜን አሜን እግዚአብሔር ቤተሰቦች እግዚአብሔር ማወቅ በእውነት ነው ማለት ዋንኛ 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 እግዚአብሔር የሚያውቁ ሰዎች ሰው አይቀየሙ እግዚአብሔር የሚያውቁ ሰዎች ያቸው ከሰው ጋር አገናኙ በረከታቸውን ከሰው ጋር አገናኙ እድገታቸውን ከሰው ጋር አገናኙ ሹመታቸውን ከሰው ጋር አገናኙ እግዚአብሔር ይላል ይመጣል ይላል አምላኬን አውቀዋለሁ ይላል ይገርስልኛል አልታገባለሁ ይላል ሲጀምሩ በእግዚአብሔር ይጀምራሉ ሲጨርሱም በእግዚአብሔር ነው የሚጨርሱት አንድ ነገር እንኳቸው ገንዘብ ያስጀምራል እንጂ ያስጨርሱ ዋስትና አይሰጥም እውቀት ያስጀምራል እንጂ ሊያስጨርሱ ዋስትና አይሰጥም ዘር ያስጀምራል እንጂ ሊያስጨርሱ ዋስትና አይሰጥም ስልጣን ሊያስጀምር ይችላል ሊያስጨርስ ግን ዋስትና አይሰጥም በስልጣን ጀምሮ ያስጨርሷል በገንዘብ ጀምሮ ያስጨርሷል አስጀምሮ የሚያስጨርስ የሰማይ አምላክ በዙፋኑ ላይ
ኢየሱስ ያለው ተመልከቱ። ወደራ አባለ ኢየሱስም መልሶ ስምዖን ሆይ የምንነግርህ ነገር አለኛ። እርሱ መምህር ሆይ ተናገር አለ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩ። በአንዱ 500 ዲናር ነበረበት፣ በሁለተኛው 50። የሚከፍሉትም ቢያጡ ለሁለቱም ተወላቸው። እንግዲህ ከነሱ አብልጦ የሚወጣው ማንኛው ነው? ስምዖንም መልሶ ብዙ የተወለት ይመስለኛል። አያችሁ ምን ያህል የተጠየቀው ጥያቄ ዲጂታል ወጥቶ የሚመለሰው እውቀት አለ። ገብቷችኋል? በጣም ይገርመኛል። በጣም እውነት ነው። ወዲያው ዲጂታል ወዲያው መለሰ። ምን እንዳለ ያ እሱ ብዙ የተወለት ነው፣ ምን ችግር አለው? እሱ በእውነት ፈረደ። ወደ ሴቲቱ ዞር ብሎ ስምዖን እንዲህ አለ፣ ይቺ ሴት ታውቃለህን? እኔ ወደ ቤትህ ገባሁ፣ ውሃስ እንኳ ለእግሬ አላቀረብክልኝ። ይገባው ነበረ ውሃ ማቀረብ። ኢየሱስ የማይገባውን ነገር አይደለም የጠየቀው፣ ባህላቸውን ካልቸራቸውን ቆት እያደረገ በዛ ዘመን በአይሁዳን በበር ላይ እግራቸውን የሚታጠቡበት ውሃ ነው። ጫማቸው እንደኛ አይነት ሽፍን ጫማ አልነበረም፣ ጠፍር ነበረና ሁልጊዜ ሲገቡ ይታጠባሉ። የሚገርማችሁ ነገር ውሃ የሚያስታጥበው እግር የሚያስታጥበው ሰው በካልቸራቸው የሁሉ ታናሽ የሆነ ነው። ስለዚህ ማን ያስታጥበው? ትልልቆች ተቀምጠው ማን ታናሹ የራሱ ጉዳይ ብሎ ቁጭ ብለዋል። ይገባው ነበር፣ አላደረገለትም። ለምን? ኢየሱስ ለሱ ነብይ ነው፣ ከነብዩ ማማሰውከው። አያችሁ፣ ባወቃችሁ መጠን ለእግዚአብሔር ዋጋ መክፈል እንዳለ ተመልከቱ። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ አንድ አይደለም። ስለ እግዚአብሔር ማወቅ በመረጃ ደረጃ ስለ እግዚአብሔር ልታውቁ ትችላላችሁ። እግዚአብሔርን ማወቅ ግን ግላዊ ግንኙነት ነው። ኢንቲሜሲ ግንኙነት፣ ቅርበት፣ መነካካት፣ ጓዳ ውስጥ በግል ገብታችኋል። ስለ እግዚአብሔር ስታውቁ መረጃ ደረጃ ታውቃላችሁ። ለምሳሌ ከኔ ጋር ያላችሁ ግንኙነት ይህን ሁለት ሶስት ቀን ሊሆን ይችላል። ስለ እኔ ልትሰሙ፣ ስለ እኔ ልታውቁ ትችላላችሁ። የሚገርማችሁ ግን ሪሌሽንሽፓችንን የበለጠ ለማምጣትና መተማመን ውስጣችን ለመፍጠር ከፈለጋችሁ ከኔ ጋር ግንኙነት እንፈጥራለን። ከሰላምታ በፊት ሰላምታ ነበር፣ ከዛ በኋላ ስለ ቤተሰብ እንጠያይቃለን። ተመልከቱ፣ እያደገ እየተለወጠ፣ ከዛ ሚስጥር መከፋፈል ትጀምራላችሁ። አሁን ስለ እኔ አይደለም የምታውቁት፣ እኔን ማወቅ ትጀምራላችሁ። እግዚአብሔርን በሩቅ የሚያመልኩ ሰዎች ስለ እግዚአብሔር ያውቃሉ። እግዚአብሔርን ቀርበው ከእሱ ጋር ግንኙነት የሚያደርጉ ኢንቲሜሲ የፈጠሩ ሰዎች ደግሞ እግዚአብሔርን ያውቁታል። እግዚአብሔርን የማወቂያው መስመሩና አጀንዳው ምንም አይደለም። ምን ሆን ታውቃላችሁ? እግዚአብሔር የሚታወቀው በዚህ ቃል ውስጥ በትንቢት እግዚአብሔርን አታውቁት። በመጸለይና በማንበብ ስንቶቻችሁ ናችሁ መደርደሪያ ላይ ከስድስት ወር በፊት ከአመት በፊት የተቀመጠ መጽሐፍ ቅዱሳችሁን አይታችሁ ትመጣላችሁ? በጉድ ስብከት ብቻ ህይወታችሁን የምትመሩ፣ በካሴት ባለ ንግግር ብቻ ህይወታችሁን የምትመሩ፣ እንዴት ነው የምታውቁት? መድቡን ሳትከፈሉ። አንድ ነገር ልንገራችሁ። አንድ ቦታ ላይ ካሴት ስቀጣ አንድ በጣም ደስ የሚያምር ስዕል አየሁ እና ከስዕሉ የበለጠ እዛ ሰው የተጻፈው ነው። አንድ ትልቅ የሚያምር አውራ ብሎና ታችኛዋ ጫጩት አለች። ጫጩቷ በጣም እንደዚህ አይተዋለች፣ እያየችው እንደዚህ ብላ አውራ ብሎ አንድ ነገር ይነግራታል። ዋን ደይ ዩል ቢ ላይክ ሚ ይላል። የሚገርማችሁ ነገር እኔ ትንሽ ነው፣ እሱ ትልቅ ነው። እንደኔ አይነት ከፍ ነው፣ አፈጣጠራችን አንድ ነው። ለምንድን ነው እሱ ትልቅ የሆኑ ለምንድን ነው እኔ ትንሽ የሆንኩት እያለች ስትመራመር፣ ትክክል ነሽ፣ አፈጣጠራችን አንድ ነው። ግን ተረጋጊ፣ ዛሬ አይደለም አንድ ቀን። መቼ? ፕሮሰሱን ስታልፍ። እኔ የሄድኩበት እዚህ ለመድረስ የሄድኩበት ፕሮሰስ አለ ነው እያለ
በረከቱን እንወጣለን መንገዱን ግን አንፈልገው ዩኒቨርሲቲ መግባት እንፈልጋለን ተማሪ ዩኒቨርሲቲ መግባት እንፈልጋለን ማጥናት እንፈልጋለን እግዚአብሔር ቢተሰቦች በረከቱን ከመንገዱ ጋር ወሰዱት ኃይለ ገብረ ስላሴን መጣፋስ ሲወሰዳ ኢትዮጵያ ያበሻ ሆኖ መጀመሪያ ይለማ እነሱ ዋንጫ ሲወሩ ገንዘብ ሲወሩ ሲሸለሙ እናቸዋለን አይደል የሚገርማችሁ ነገር ግን እኛ ስንተኛ ለሊት ለሊት ተራራ ላይ ወጣን መንደሉሱ ካቦቱ አገኙት ማለት እኛ የፈለግነው ጃክ ስንበላ እነሱ ግን ምግብ ይመጣሉ ኮፈሩ ገኔ ቦርጭ ካላቸው አለቀ ሸለማው አያችሁ እዛ ጋር እኔን የምትወዱኝ ከሆነ እኔ ቤት ለመምጣት የሚመጣው መንገድ ሁሉ ዋጋ መከፈል አለባችሁ አብይ እንወዳለን ቤቱ ግን ሩት ስለሆነ አንመጣም ካላችሁ ይሰጠው ገብቷችኋል በጣም ሲምፕል በሆነ ጥሩ የሆነ ምሳሌ ነው እየሰጧችኋል እለት እለት በሕይወታችሁ የሚደረገው የእግዚአብሔርን በረከት ትፈልጋላችሁ እግዚአብሔርን ማወቅ ትፈልጋላችሁ መንገዱን ግን አታደርጉትም ታዲያ እግዚአብሔር እንደ መሐመድ እናንተ ውስጥ እንደዚህ ጥቅልል አምጥቶ ሲያደርግ አረግም አረጋ ነው ገና እስኪ ጋርና አላ አንመለከት አረግ ከእግዚአብሔር ጋር ግንኙነት ባለ ሰዓት ላይ ኢየሱስ ጌታ አሜን የቀን ብዛት የጊዜ ብዛት አይደለም የውስጥ ግንኙነት ነው በአምስት ደቂቃ ከእግዚአብሔር ጋር ኮንታክት ማድረግ ትችላለህ። ኢየሱስ ጌታ አሜን። ብዙዎቻችሁ እንደምትጸልዩ እናገራለን። ግን ምን ታካላችሁ? መጸለይ ማለት ኮኔክሽን መፍጠር መነካካት ማለት ነው። አንዳንዴ ሞባይላችሁን ወይም ኮምፒውተራችሁን አይታችኋል። ኮምፒውተራችሁ ላይ ስትከፍቱት ኔትወርኩን ለማግኘት ሰርቺንግ ይላል አይደል? ኮኔክሽኑ ሚኖራችሁ ኮኔክት ሲያደርጋ ማለት ነው። ጸሎት ላይ ማንዳንዶቹ ሰርቺንግ ይያለ ነው የምትነሱት። ኮኔክት ሳታደርጉ ስለዚህ ጉድ ሁሌ እንደከበዳችሁ ነው ተም ላይሮ ብቻ ለሊና ብቻ ነው የምትጸልዩ ስለዚህ ጸልያለሁ ጌታ ይመስገን ዛሬ ጸልያለሁ ግን ከብዶሽ እኮ ነው ያለሽ ሰርቺንግ ላይ ተረስተሽ እኮ ኮኔክት ከተደረገች ወለቴ ውስጥሽ ያለው ነገር ይጋያል ያው አባለ እግዚአብሔር መንፈስ መጣና ሸክሙን ይረከባል ከዛ ሰላም ደስታ ዝማሬ ኢየሱስ ጌታ ሃሌሉያ አሜን ሰርቺንግ ላይ አትነሳ ኮኔክት አለ መንፈስ ከመንፈሱ ጋር ኮኔክት ሲያደርግ ይታወቃል አሜን ይታወቃል ልብ ያረፋል ሸክሙ ይነሳል ሐዘን ከውስጥ ይጠፋል ደስተኛ ሆናል ችግርህ እያለ ትዘምራል ችግርሽ እያለ ትዘምራል የተዘጋው በር ላይ ትዘምራል ተራራው ላይ ትዘምራል ለምን ነው ታቀል መንፈስሽ በመንፈሱ ተገኝቷል ስለዚህ በሰርቺንግ አትነሱ መነካከያ ቦታ ነው ያቦታ ስለዚህ የእግዚአብሔርን ቃል አንድ ነገር መንገራችሁ የእግዚአብሔርን ቃል ላይ እንደዚህ አድርጉ ተመልከቱ አንድ ምዕራፍ አንብበ አንድ ምዕራፍ ሁሉ እንዲገባ አትጠብቁ እኔ የማይገባኝ ሙሉ ጊዜ እንሰጥቻለሁ ነው አንድ ምዕራፍ አንብበ አንድ መስመር ካገባህ እሱ ላይ አሰናስ እሱ ላይ ቆይ ሚኒንግ ፉል ነው ዛ እግዚአብሔር ይሰጠን ያብራራል እሷ ውስጥ አለችው ነገር አንዳንዶቹ ጋነባለው 3 ምዕራፍ 4 ምዕራፍ አለው ምንም የለም ይላል እንዴ ለምንድን ነው የሌለው አረ እንትዋስ አንዷ መስመር ካልገባችሁ ወደ አንቀጽ ይል አንቀጽ ካልገባ ወንድም ወደ ምዕራፍ ይል ምዕራፍ ካልገባ ወደ መጽሐፍ እግዚአብሔር ግን በዛ ውስጥ አንድ ነገር ይሰጣል ያ አንድ ነገር ሬማኑ ነው እዛ ላይ 30 እዛ ላይ ምንድነው የሚለው እግዚአብሔር ምንም ፍሉ ያደርጓል ያንን ነገር መንፈስ ቅዱስ ይሰጣል አሜን አሜን ለምንተር የሆነ ነገር ነው ነገር እግዚአብሔርን ማወቅ እዛ ስለሚጀምር ማለት አሜን ትንሽ ነገር ግን ዋና ነገር ነው ያደርግላችሁ ነገር የተዋጡት ነገር እግዚአብሔርን ማወቅ ከመዘመር ያልፋል እንደምን ከመስበክ ያልፋል እግዚአብሔርን ማወቅ ትንቢት ከመናገር ሽባን ከመተርተር ያልፋል እግዚአብሔርን ማወቅ ከልጅነት ነው የሚጀምረው ሽባ መተከል ከጸጋ ነው የሚጀምረው አሜን ቶሎ ቶሎ እንይጥቀርሻል ወደ ሴቲቱ ዞር ብሎ ስምዖን እንዲያለው እቺ ሴት ዳለን እኔ ወደ ቤት ገባው ራስ እንኳን እግሬ አላቀረበችልኝም እርሷ ግን በደምዋ ገና አራሰች በጠግሯም አበሰች አንተ አልሳምከኝ እርሷ ግን ከገባው ጀምራ እግሬን ከመሳም አላቋረጠ ለምንድን ነው አያሰጠው? ባወቀው መሰል ነው ውሃ የሚሰጠው። ለምንድን ነው ያሳመው?
باوكو متنو ميسو تمكتو يسوس كريستوس يالا نرجلت نو يزر زر تمكتو كزام من دم انت عشان كان يسوا كغباو جمهور اغرين كما كمسما لا قالتش انت راسي انت يتال كباهي بسوا كن اغرين شتو من بلالك تمكتو الكباهي الكباني على درك الدنيا على تبكني على أنسامكني إن على درك السوا لمن سلكبات سلكبات السجن كابزو كذا ولا هل لك لمن تلك الناس إن جت وردو يسوع سندريا إن جت وردو يسوع إن جت وردو إن جت لما هو من اللي عرفت عنه من اللي عرفت عنه نان تاجرن دابو فرنجوت أو بعض الفرنج عند الفرنج على طول نعمل كلوا بيننا جرمنا كذا لقي تعبنا من السنة كلو بس تبغى منا السنة كلو لاو يا فرد لين نعمل منا من منا منا وهذا يجي تعبنا بس ما قدرت أنت أول لما سعي أكوت خبطة من هذا الأب ميجرمنا كذا نجيب يعني شكرا لك ከካለ ገና ማለት ይብስበት ለእግዚአብሔር ነካዋ የቱጋ የፈጠረው እግዚአብሔር ስለሆነ የቱጋ እግዚአብሔር ይላል መኪና ስትገዙ ወፍጮ ቤት ሲበላሽባት ወፍጮ ቤት አትይዙ ማለት ይዛችሁ ገራጅ ነው ይዛችሁ የምትሄዱት አይደል ተመልከቱ ሰው የፈጠረ እግዚአብሔር ነው የቱጋ ብልሽ የቱጋ ነው ብልሽቱ ነካው ተዘረከረከ ንፍጡ ተዘረከረከ አይንቱ ተዘረከረከ ምንድነው እግዚአብሔር የሚያስፈልገው ለደሃዎች ምንም ለሌላቸው ምንም ለማይጠቅመው ማለት እነሱ ሁሉ ስላላቸው እግዚአብሔር ስላላወቁት እግዚአብሔር ከእንጀራ ያልፋል ስላልገባቸው ባወቁት መጠን ቢያውቁት ቢገለጥላቸው ግን ዝቅ ይላሉ ይዋረዳሉ አያችሁ እውቀት ምን ያህል ሕይወታቸው እንደሚቆጣጠር እግዚአብሔርን ለእግዚአብሔር ቦታ መስጠት ምን ያህል ዴስቲኒያቸው ነጋቸው እንደሚቆጣጠር ትውልዳቸው ዘራቸው ላይ ኢምፓክት እንዳለ አይታችኋል ዘርማን ዘራቸው ሴኪውርድ እንደሆነ ፊውቸራቸው ሴኪውርድ እንደሆነ ጤናቸው ሴኪውርድ እንደሆነ እግዚአብሔርን አንደኛ ማድረግ እግዚአብሔርን ማወቅ እግዚአብሔርን መስራት ለእግዚአብሔር ቦታ መስጠት እግዚአብሔርን ዋና ማድረግ ከዛ እንደዚህ አለ ስለዚህ ላል እጅግ ወዳለችና ብዙ ያለው ኃጢያታ ተሰረዩላታ ጥቂት ግን የሚሰረይለት ጥቂት ይወዳል እሷም ኃጢያትሽ ተሰረዩልሻላት ከሱም ጋር በማዕድ ተቀምጠው የነበሩት በልባቸው ተመልከቱ ምን እንዳለ ኃጢያትን እንኳን የሚያስተሰርይ ማን ነው እንደገና ይማን ነው ያለ ይታየካ ጋብዘው ትቆ ማን ይድም ኃጢያቱን ነው ዲ ሀጢያት ተሰርዩልሻል ይላል እግዚአብሔር ነው ኃጢያትን የሚያስተሰርይ አውቆ ነው ፈሪሳውያን ምን እንደሚያምኑ ታውቃላችሁ እግዚአብሔር አንዱ እግዚአብሔር ብቻ ነው ኃጢያትን የሚያስተሰርየው ብለው ያምናሉ ስለዚህ ምን እንዳለ ታውቃላችሁ በጋህ ነው ይነገራል ኃጢያት ተሰርዩልሻል ማለት ምን ይላል ለስምዖን ለፈሪሳውያን ምን እንደ እግዚአብሔር ነኝ አሜን ኃጢያትን ማስተሰርይ ይችላል መብራት ቀጥሎ አምጥቶ እዚ መብራት ኃይል ይባል አላቀመው መብራት ኃይል አዴት ድረስ መገመድ አምጥቶ እሱጭ አስገብቶልን መብራቱን ማጥፋትና ማብራት ያልተፋንታ ሆኖ በማብራት አጥቶ ጨለማው ተመጣጥቆ ታዲያ ምን ይደረግ መብራት ኃይል መጥቶ እሱጭን ማጣውና ጣፍ ያብራ ያጠፋ ሆኖ እግዚአብሔር በክርስቶስ ኢየሱስ ውስጥ እንደዚህ ለቋ እንዲገማችሁ ግን ማብራና ማጥፋት እግዚአብሔርን ማወቅ ያለው አሜን አሜን ቤቱን ድረስ ከፍቶታ ቤቱን ድረስ ከፍቶታ የጋበዘው ሌላ ተጠቃሉ ሌላ ተመከቱ ልዩነት ሃሌሉያ የጠራው ሌላ ተገናግላ የሄደችው ሌላ አሜን ዘመኗ ተቀይሮ የሄደችው ሌላ እሱ እንዳለ በእናቱ እንዳለ ተቀመጠ እሷ ግን ዘመኗ ታሪኳ ተለወጠ ምንድነው የሆነው እንትን እውቀት
يا سو ترى اللب لسوان يا سو واننا سوان يا سو upside down يسوان شيوة ميكالير جدنا ديتا حد هاتي النتوان مياس تسرر كسوغان ميكالاق قلاق نتوان ميكالير زيابي قبلا اندهونا كم طوافا سنتي قدائك السوغان وانج آمين زيابي نستوك بركته كاقل ديوش قرأت تقلن كسوغان تقلن wherever you are እዚያን ካንተ ጋር እንደሆነ ስትጠራ እንደምንመጣ ልታውቅ አሜን ካንተ ጋር እንደሆነ ይገባል እግዚአብሔርን ስታውቅ ነገርን ከምንም ጋር አታያይዘው እግዚአብሔር አብሮህ እንዳለ ይገባል እንደ ወዳጅ እንደ አባት መልከን ትጠይቃለህ እሱ ደግሞ እግዚአብሔር ደግሞ በልጅነት አፕሮች ያደርጋል አሜን አሜን እግዚአብሔር እንደነሰረ እንድትኖር ፈቅዶልህ አይሮሮን እንደለቀረ የምትለቅመ ሆነ መንደሩስ የእግዚአብሔር አይደለም ተነስተ ብረር ነው እንግዲህ አሜን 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 እግዚአብሔር ጥሬ ከመልቀም በኢየሱስ ስም ይገላል አሜን መንደሩስ ትይንድች ከንዛው ወገበት ኢየሱስ ጌታ አሜን አሜን